እንግድነታቸውን በወጉ ያልጨረሱት በከተማዋ ወዲህ ወዲያ ሲሉ የምታውቋቸው የአዲስ አበባ ቀላል ባቡሮች የሚያነቅፋቸው ነገር እየበዛ ነው። ከነዚህ ባቡሮች መካከል በጠና ህመም የተያዙት ወደ ጥገና ክፍል ተሸኝተዋል። ስራ ከጀመሩ የአስር ወር እኩሌታ ጊዜ ብቻ የሆናቸው የአዲስ አበባ ቀላል ባቡሮች አብዛኛውን ጊዜያቸውን በጥገና እንደሚያሳልፉት ሰምተናል። የከተማዋን የትራንስፖርት ጭንቀት ያስታግሳሉ ተብለው በብዙ ገንዘብ ወጪ ለዛውም በብድር ከተገዙት 41 የከተማዋ ባቡሮች አሁን ደህነኞች ሆነው ተገኝተው ለስምሪት የወጡት ከ28 አይበልጡም። ሸገር እዚህ ለናንተ ድምጻቸውን እንዳናሰማባቸው ከጠየቁን ምስጢር አዋቂ መረጃ አቀባዮቹ እንደሰማው ከሆነ አገልግሎት ከመስጠት የታቀቡ 21 ባቡሮች እንዳሉ ነው። የብዙዎቹ ባቡሮች ስራ የመፍታት ምክንያት ደግሞ ብልሽት ሲሆን እነዚህን ባለ እክለኞች ተጋግኖ ወደ ጎዳና ለማውጣት መለዋወጫው ችግር ሆኗል። የውስጥ ምንጮቻችን እንደሚሉት የቻይናው CNR ኩባንያ ባቡሮቹን ሲያቀርብ ለተወሰኑ አመቶች መገልገያ የሚሆን መለዋወጫ አቃዎችንም አብሮ እንዲያቀርብ በውሉ ላይ መስፈር ነበረበት። እንዲህ ባለመደረጉ ግን ባቡሮቹ በደረቁ ወደ ሀገር ውስጥ ገብተው አገልግሎት መስጠት ጀምረዋል። በኮርፖሬሽኑ የኮሙኒኬሽን አገልግሎት ኃላፊ አቶ ደረጀ ተፈራ ከአገልግሎት የታቀቡ የተበላሹ ባቡሮች ቢኖሩም ለመጠባበቂያነት የቆሙ ባቡሮችም እንዳሉ ይናገራሉ። አሁን 41 ባቡሮች አሉ። ከ41 ባቡሮች አገልግሎት እየሰጡ ያሉት 28ዎች ናቸው። ቀሪዎቹ ስታንድባይ የሚሆኑ ቴክኒካል ጥገና የሚያስፈልጋቸው ይኖራሉ። ትንሽ ነገር ካለች የሰው ህይወት ነው፣ ሌላ ነገር አይደለም። የሰው ህይወት እንደመሆኑ መጠን ወደ ሴንተር ወደ መስመር ውስጥ እንዲገቡ አይደረጉ ይስተካከላሉ፣ ይገባሉ። 28 29 ከዛም በላይ ይሆኑ ይገባሉ። እኛ ፍላጎታችን ሁሉም እንዲገቡ የማድረግ ነው። አንዳንድ ጊዜ ተጠቃሚ የሚያንስበት ጊዜ ይኖራል። አንዳንድ ጊዜ ደግሞ ከተጠቃሚው ፓወሮችንም እንደዚህ እንትንበት የሚቆራረጥበት ጊዜ ይኖራል። ባቡሮች ላይ በራሱ የሚመጣው ችግርም ይኖራል። በሁለት አቅጣጫዎች መንገደኞችን የሚያመላልሱት የአዲስ አበባ ቀላል ባቡሮች ብዙ ተጓዦችን ለመጫን ስለተገደዱ ለብልሽታቸው አንደኛው ምክንያት ይኸው ነው ይላሉ አቶ ደረጀ። የባቡር ትራንስፖርት አቅርቦትና ፍላጎቱ አቅርቦቱ አንሷል፣ ፍላጎቱ ደግሞ ኑሯል። ስለዚህ አቅርቦቱን ከፍ ማድረግ ያስፈልጋል። አቅርቦቱን ከፍ ለማድረግ ደግሞ ተጨማሪ 41 ባቡሮችን ለመግዛት ጥረት እየተደረገ ያለበት ሁኔታ ነው ያለው። ኤሲዎች ብዙ ጊዜ ይበላሻሉ። ምክንያቱም ባቡሩ ከመጠን በላይ ነው የሚጫነው። የሴት ብላሽ ቶሎ ነው ስፔር ፓርቶች እንዲቀየሩ የሚደረጉ። ስለዚህ የሚጠቀመው ሰው በጣም ብዙ ነው። የሚጠቀመው ሰው በበዛ ቁጥር ደግሞ ባቡሮች ላይ የራሱ የሆነ ተጽዕኖ ይኖረዋል። የአዲስ አበባ ቀላል ባቡር ፕሮጀክት ግንባታ የሚቀሩት አብይ ነገሮች እያሉ በጥድፊያና በችኮላ በብዙ ተጽዕኖዎች ምክንያት ስራ እንዲጀምር መገደዱን ያነጋገርናቸው የስራ ኃላፊዎች ሐሳባቸውን ሰጥተውናል። ፕሮጀክቱ በወጉ ሳይጠናቀቅ ባቡሮቹ አገልግሎት እንዲሰጡ መደረጋቸው ብዙም ሳይሰነብቱ እያነቀፋቸው እንዲቆሙ ምክንያት ሆኗል ይላሉ እነዚሁ የስራ ኃላፊዎች። የምድር ባቡር ኮርፖሬሽን የኮሙኒኬሽን አገልግሎት ኃላፊው በዚህ ላይ ያላቸው ሐሳብ እንዲህ የሚል ነው። መጀመሪያ ላይ የነበረው ነገር ቶሎ ባቡሩ ወደ ስራ እንዲገባ የማድረግ ጉዳይ ነው። ግፊት ነበረው። የሙከራ ስራው ሲጀመር የሙከራ ስራው እንደተጠናቀቀ ወደ ስራ ለመግባት ነው ግፊት የነበረው። ህብረተሰቡም ይገፋ ነበር፣ ፍላጎቱም ይገፋል። የኛም እንደዚህ እንዲተላለፉበት ከተዘረጋላቸው የሃዲድ መስመር አልፎ አልፎ የሚወጡት እነዚህ የከተማ ባቡሮች መንገዱ ምቾት እየነሳቸው ከፍና ዝቅ እንዲሉ መገደዳቸውንና በጽኑ እየተፈገፈጉ ለብልሽት እንደሚዳረጉ ሰምተናል። የባቡር ትራንስፖርቱ በዚህ ምክንያት እንዳይቋረጥ አልፎ አልፎ ሃዲዶች እንደሚጠረቡና በግራሶ እንዲለሰልሱ እንደሚደረግም ሰምተናል። የአዲስ አበባ ቀላል ባቡርን እንዲያስተዳድርና ጥገናም እንዲሰጥ የኮንትራክት ኃላፊነት የተሰጠው የቻይናው ሺንዘን ሜትሮ ኩባንያ ባቡሮችን ቶሎ ጠግኖ ወደ ስምሪት ከመላክ ይልቅ ጥገናውን ያሰነብታል የሚል ትችት ይሰማበታል። የምድር ባቡር ኮርፖሬሽን ለባቡር መጠገኛ ብሎ የያዘው በጀት ከዚህ ቀደም ባይኖርም ከውጭ ሀገር ለሚገዙ መለዋወጫዎች አልፎ አልፎ ገንዘብ እንደሚያወጣ ሰምተናል። ይህ ጉዳይ ግን ቀድሞ ነገር በደንብ ያልታሰበበት እንደሆነ ነው የሚነገረው። የአዲስ አበባ ቀላል ባቡር ሙሉ በሙሉ ራሱን እስኪችል ድረስ የአዲስ አበባ ከተማ አስተዳደር በገንዘብ እንደሚደጉመው ቃል ቢገባም የከተማ አስተዳደሩ ድጎማውን እስካሁን መስጠት አልሆነለትም።